Ay. Broccoli. Le diet turu no? Diet demo man no. Diet. Tani maygawe neger yollak. Diet turu neger hono salla gine yollish emeni. Yollat emirrelle. Tunnish tunnish biyon menqetqet adet. Eh sebish malat mi sunnetish sebish. Tunnish inqesqas yene. Abbalal bicho men lotata bicho. Menqetqet mapoz merrebesh adet. Echin bitol enchi echin bitol qesqas masrat adlebi. Si kanega? Andi? Si kanega? Bak ahora en vez de ir voy a dormir. Mira, pecho de un metish. Ekstaksatun meshefen allebishku. Minum achim inde. Minum hete betonyim qashin fetishin nabar jata. Yenen medfen mechal allebish. Yemir benjera wot yebello malet. Eje yeshol leke techegal. Shefen yene. To. Dalal albeselem meselu mitaqo tinch kafsillo. ሲስተር ደግሞ ፊቴን አታስገባኝ። ቱሚንጀሪ ላይ እንዳለች ሴትዮ ነው መከረት እንፈልጉ ከጎበታች። በጣም ራዛባውን ገና። ቱሚንጀሪ ያለች ሴትዮ አናውቃቸው። ቶማስ ቶማስ ምትሏ ሴትዮ። What in the world going on in here? Telecommunication Corporation. Telecommunication? Telecommunication Corporation. Round 2. ሁለተኛ ዙር ምንም አይተት ክፍተት አንፈልግም ይሻላል ቅድም 3 ነበር አሁን 2 እየተሻሻለች ነው እንጀራ ብዙ አይናለው ይባላል ይሄ እንጀራ ግን አፉላለሁ አፋለው አፍንጫለው ዘለለው ነገር የለም ዳይ ሞያ ኮርፖሬሽን ቴሌኮሙኒኬሽን ኮርፖሬሽን ቴሌኮሙኒኬሽን ኮርፖሬሽን ዋው ይሄ ምንድነው ስፔሻሊቲ ቀረፋ እሺ ከነ ለጣጩ ማረግ ይቻላል እኔ ግን ለጣጫ አልወደም ጅንጅብል ቀረፋ ቀረፋ ፈጨውና አናናስ ቀረፋ ዝንጅብል ሎሚ ውሃ ለገጅን ምን ፌጦ ነው ያሉ ፌጦ ነው አሪፍ ጥቁር አዝሙድም አሪፍ ነው የበሽታ መከላከል ምን ቢሆን የጎሮሮችንን በሽታን ኮምፕሊዘን ባራታ ሳሙኑ ጎሮሮችን ስለሚቆይ ስሚቱ ካላችሁ የመድረግ ጎሮሮ ትንሽ ከምናምን ካላችሁ ብትጠጡበት እሺ አሉ ዳይት ስለጀመርሽ ብቻ የጤና ባለሙያ አያደርግሽም አፈሻይሽ እንጠጭ እንዴ ነው ባውን ሳር በራስ ነው ተቦን ያወጣው የአናናስ ሻይ በጣም የሚገርም ሻይ ነው የምትሰራው የበሽታ መከላከል አቅማችን እየጨመረልንም ይሆን ይችላል ወይም ደግሞ እየቀነሰልንም ሊሆን ይችላል ግን አምነናታል ስጋ ስጋ ነው ልጆች ይያለን ማለት ነው እንደዚህ ጥንት ይዛ ስናገኝ እኮ ወደ አፊሪ ጋር ቆሞ እንጥሬ ሊላ ቆሞ ሽራል መሰለኝ ምምራቅ ቢል ነው ይዘገነና በጣም እናም ብቻ ጥንት ይዛ ስናገኝ እግሯን እናስረትና እንደዚህ ያሽከረከረን ሄሊኮፕተር ይያልን ጮት ነበር አሁን ጥንት ይዛ ሲያገኙ ምን እንደሚያርጓቸው አላውቅም ግን ምናልባት እናንተም ተጫውታችኋል ልጅ ይያላችሁ ረስታችሁ ከሆነ ላስተውሳችሁ ጥንዚዟን በእጃችሁ ልክ እንደያዛችሁ ፈንዲያውን ተጠላለች ፈንዲያ ያያ ነው ግን የጥንዚዟ ምን እንደሆነ ስለማላቀ ፈንዲያ ብለን እንወስደዋለን እና ማይረሳኝ በጣም ነበር የሚሸተው ፈንዲያው ማለት ነው ወይ እናንተ እጃችሁ ላይ ሳትቀዝን ቀርታ ሊሆን ይችላል እኔ የሚያጋጥሙኝ የነበሩ ጥንዚዞች ግን በጣም ፈንዲያው ናቸው በጣም ነው የምወድሽ እንኪ አጂኛ ለምን ቫይረሱ ኮፍቅ ፍቅሩን ለጣፋ ቆዩ በኮሮና ምክንያት ይሁን